ሰላም ሰላም፣ እግዚአብሔር ይዛላችሁ። ውድና የተከበራችሁ የእናንተ ቲቪ ተከታታዮች እንዴት ናችሁልኝ? ባላችሁበት ክርስቶስ ሰላሙ ፍቅሮ በዘት ይበልልኝ። ዛሬ ለአጋራችሁ የወደድኩት ፎሶሊያ ወይም አረንጓዴ ፎሶሊያ በስጋ አሰራር ነው። እንደምታዩት ፎሶሊያውን አጥቤ እንደዚህ በአራትም በአምስትም ይሁን ቆራርጬ እንደምታዩት በምትፈልጉት ሳይዝ መቁረጥ ትችላላችሁ። እኔ አራትም የቆረጥኳቸው ያለው ረዘዝም ያሉት አምስትም የቆረጥኳቸው ያለው እንደምታዩት ነው ማለት ነው። እንደዚህ አድርገን እናዘጋጃለን፣ አጥበን እነዚህ እናዘጋጃለን። እዚህ ጋር ደግሞ ሁለት ራስ ሽንኩርት አለ ትላልቅ የሆነ ምክንያቱም ፎሶሊያው አንድ ኪሎ ከግማሽ ስለሆነ ማለት ነው። ሁለት ራስ ሽንኩርት ከትፍ ያለው እዚህ ጋር። እዚህ ጋር ደግሞ ጨው ነው እንደምታዩት ጨው ነው። የምትፈልጉት መካከል ደግሞ እናንተ መጨመር ትችላላችሁ። እዚህ ጋር ደግሞ ሰቨን ስፓይስስ ነው። እዚህ ጋር ደግሞ ሲነመን ነው። እዚህ ጋር ደግሞ ብላክ ፔፐር ነው። ይሄ ደግሞ ብላክ ፔፐር። እዚህ ጋር ደግሞ ጋርሊክ የተፈጨ ሽንኩርት። እንደዚህ ነው ማለት ነው። ያው እነዚህን ነው ግብአት የሚያስፈልገን። እንግዲህ አሁን ሽንኩርቱን በድስት ውስጥ የጋለ ውስጥ ወይ ሞቅ ያለ ድስት ውስጥ ሽንኩርታችንን እንጨምራለን ማለት ነው። ሽንኩርታችን ያው በጋለ ድስት ውስጥ ከተት ነው እንደዚህ እናማስለዋለን። እንግዲህ ያው ትንሽ እስኪበስል ድረስ ማለት ነው። ከዛ በአናቱ ደግሞ የከታተፍኩት ሽንኩርት ስጋ አለ፣ እሱን እንጨምራለን ማለት ነው። እንደምታዩት ያው እዚህ ጋር ፍረሽ ስጋ አለ ማለት ነው። ያው እንደዚህ ነጭ ያልበዛበት አጥንትም ያለው መጠቀም ትችላላችሁ። እኔ ግን አጥንት የሌለው ነው ስለፈለግኩ አጥንት የሌለው ነው የምጠቀመው። እንግዲህ ያው ቀደም ተከተሉ እነዚህ ናቸው ማለት ነው። ሽንኩርት ብቻ ነው ድስት ውስጥ የከተትኩት። እንደምታዩት ሽንኩርታችን ትንሽ እየበሰለልን ነው። ትንሽ ደግሞ ሞቅ ሲል እንትን እንጨምራለን። ስጋውን ብቻው ማቁላት ትችላለሁ። ስጋውን ማለት ግን አብሬ መጥበስ ስለፈለግኩኝ የስጋው ሽንኩርትና ስጋው አብሬ መጥበስ ስለፈለግኩኝ ነው እንትን ያላልኩት ማለት ነው። እንደዚህ አብስለን ስጋችን አናቱ እንጨምራለን ማለት ነው። እንደዚህ በሰል ሲል የተከተፈውን ስጋ አምጥተን እንጨምረዋለን ማለት ነው። የተከተፈውን ስጋ እንጨምርና አብረን ከሽንኩርቱ ጋር ድግፍ እናደርገን እናቁላላዋለን። እንደምታዩት ከዛ በኋላ ደግሞ ሽንኩርታችን ሽንኩርት አብረን እናቁላለዋለን በደንብ ማለት ነው። ምክንያቱም እነዚህ ማፍጠጥ የለባቸው ሽንኩርቶቹ ሽንኩርት ሁሉም ነገር ማፍጠጥ የለባቸው። ትንሽ ይዋሃድና እንዳለ ቅመማ ቅመም የለኳቸው እንደጨምራለሁ በአንድ በአንድ ማለት ነው። እንደምታዩት ይሄንን ይመስላል። ይኸው አሁን ደግሞ ቅመማ ቅመሞች አንድ ባንድ ጨምራለሁ። ጨው፣ ሰቨን ስፓይስስ፣ ቅርፌ ወይም ሲኒመን ፓውደር እና ብላክ ፐፐር። ብላክ ፐፐር እንደዚህ አድርገን እንጨምራለን። ከዛ በኋላ በደንብ እናዋህደዋለን ማለት ነው። እንዲዋ ጥብስ እንዴት እናደርገዋለን። እንደምታዩት ነው። ዋው እንደምታዩት እንደዚህ ሆኗል። ደግሞ የጠብነውን ፎሶሊያችን እንጨምራለን። ምንም ነገር ውሃ መኖር የለበትም። ፎሶሊያው ማለት ነው በደንብ ጥፍጥ ማለት አለበት። እንደዚህ በደንብ መዋሃድ አለበት። ለአንድ አምስት ደቂቃ መብሰል አለበት ማለት ነው። በደንብ ቅመማ ቅመሙን ስጋውን ሁሉም ነገር እንዲዋሃድልን ማለት ነው። ከዛ በኋላ ደግሞ ከአምስት ደቂቃ በኋላ ውሃን ከልሰዋለን። ውሃን ከልሰውና ከድረን እንተዋለን ማለት ነው በዝቅተኛ እሳት። እንደምታዩት ይህን አክል ደርሰናል። ዋው ነው። በደንብ ተዋህደዋል። ለራሱ ከለር ራሱ ቀይሯል። እንደ ቀደም አይደለም።
እንደመብሰል እንደመጣው ደግ ነገር ባህሪ አምጥተዋል። አሁን ደግሞ ምን እናደርጋለን? ውሃ መከለስ ብቻ ነው የቀረው። ሙቅ ውሃ ቢሆን በጣም አሪፍ ነበረ፣ ግን ያው ሙቅ ውሃ የለኝም እኔ። ያው ኤሌክትሪክ ውሃ ስለሌለ ኤሌክትሪክ ማብራት ስለሌለ ቀዝቃዛ ውሃ ነው የምጨምረው። ቀዝቃዛ ውሃ ጨምሬ እሳቱን ፓወሩን እጨምርለታለሁ ማለት ነው። ጋዙን ፓወሩ እጨምርለታለሁ። ሀይ ያደርገውና ይኸው እንደዚህ ማለት ነው። እንደምታዩት ይህንን ይመስላል። ከለስነው፣ ጨው ጨምርን፣ ሁሉም ነገር ጨምርን። እንደዚህ ትንሽዬ ውሃ ጨምርለታለሁ። በቂ አይሆንም፣ ምክንያቱም ስጋው የበግ ስጋ ነው፣ ግን ላይበስል ስለሚችል ትንሽዬ ውሃ ጨምረትና እከድነዋለሁ ማለት ነው። እንደምታዩ ውሃ ከለስን። አሁን ደግሞ ከድነን በዝቅተኛ እሳት እንተዋለን። እሳቱን ቀንሰን እስኪ በስለስ እንተዋለን ማለት ነው። አሁን ደግሞ ጎን ለጎን ሩዝ ስለሚያስፈልገን ይኸው አንድ ኩባያ ከግማሽ የሚሆን ሩዝ አዘጋጀኝ። ይሄ ደግሞ ያው ከሻህርዬ ነው የሚሉት፣ እኔ በአማርኛ ምን እንደሚባል አላውቅም። ሩዝ ሲቀቀል የሚጨመረው ነው። ይህንን አክል የሚበቃችሁን አክል እኔ ለአንድ ኩባያ ከግማሽ ሩዝ ይህን አክል ነው እኔ ለክቼ ያስቀመጥኩት። ያው ይህንን ፍራይ ለማድረግ መጀመሪያ ዘይት ስለሚያስፈልገን ይኸው ዘይት አዘጋጅቻለሁ። ዘይቱን እዚህ ጋር እንጨምራለን። ይበቃን አክል ትንሽ ነው የምንጨምረው፣ ብዙ ሳይሆን ማለት ነው እንደምታዩት። ከዛ የጨመርነው ዘይት ትንሽ ለብ ሲል ይህንን የለካነውን እንጨምራለን ማለት ነው። እንደምታዩት ለው እሳት ላይ እናደርግና ጎልደን ከለር እስከሚያመጣ ድረስ አብረን ከዘይቱ ጋር አብረን እናማስለዋለን። ያው ይህ ነገር አዲስ ነገር አይደለም፣ ሁላችንም ታውቁታላችሁ። አዲስ ነገር አይደለም፣ ጎልደን ከለር መምጣት አለበት። ሁሉም በኩል በተመሳሳይ ሳይ እንደምታዩት ያው ጎልደን ከለር ሁሉም በተመሳሳይ ጎልደን ከለር ሆኗል ማለት ነው። አሁን ሩዛችን እንጨምራለን። የጠብነውን ሩዛችን ጨው እንጨምራለን። እንደምታዩት ያው ሁሉም አዋህደናል። አሁን ደግሞ ውሃ ብቻ ነው መጨመር የሚጠበቅብን ማለት ነው። እንጨምራለን። የአንድ ኩባያ ግማሽ ሩዝ 2 ኩባያ ውሃ ነው መጨመር ያለበት ማለት ነው። ዩዥዋሊ ግን እኔ ሳይዙን መጠኑን ስለማውቀው ነው ዝም ብዬ የምጨምረው። ብዙ ሙክክም እንዳይል ብዙ ጥሬ ሳይወጣ ጥሬው ሳይሆን ውሃው እንዳያልቅ እንደዚህ ለክተን እንደዚህ እናስቀምጠዋለን ማለት ነው። ውሃው ከሩዙ መብለጥ አለበት ሁል ጊዜ ማለት ነው። እንደምታዩት እዚህ ጋር ደርሰናል ማለት ነው። በስሏል። አሁን ደግሞ ምን እንጨምራለን? ሌመን፣ ሎሚ ተጨመቀው፣ ሎሚ እንጨምርበታለን ማለት ነው። ሊነሳ ሲል 5 ደቂቃ ሲቀረው ሎሚ እንጨምርበታለን። ያሜ ያሜ። ለ5 ደቂቃ እስከ ከድኝ ልታው። ያው የሰራነው ምግብ እዚህ ጋር ደርሷል። ሎሚ ጨመረን ትንሽዬ እንዲዋሃድልን። የ5 ደቂቃ ከድኝ ትቼው ነበረ። አውጥቼ የሰራነው ሩዝ ከአጠገቡ አድርገን የሰራነው ደግሞ ፎሶሊያው በስጋ የሰራነውን ከላይ ደግሞ ፐርስሊን ካላችሁ ሜንቶን ካላችሁ የተለያየ ነገር ደግሞ ለዲኮሬሽን ነው ያስቀመጥኩት። እንደዚህ አድርጋችሁ ሰርቭ ማድረግ ትችላላችሁ ውዶቼ። በጣም የሚወደድ ምግብ ነው። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ስለተከታተላችሁ አመሰግናለሁ። ሰላም ቆዩልኝ። አመሰግናለሁ።